በክርስትና እምነት ተከታዮች ዘንድ ትልቅ በዓል በሆነው የደመራና የመስቀል በዓል በሚከበርበት ዕለት መስከረም 17 ቀን 2015 ዓ.ም በአድ ዳዕሮ ነዋሪዎች አምባገነኑ ኢሳያስ በርካታ ህጻናት እናቶችን ጨምሮ ሰላማውያን ዜጎች ላይ በፈጸመው ጭካኔ በተሞላው በተዋጊ አውሮፕላን የቦምብ ድብደባ አሰቃቂና ዘግናኝ ግፍ ፈጽመዋል። የተፈጸመው አሰቃቂ ድርጊት በማስመልከት አስተያየታቸውን ለትግራይ ቴሌቪዥን የሰጡ የመቀለ ነዋሪዎች እንደገለጹት ሃይማኖታዊ በዓል በሚከበርበት ዕለት እንደዚህ አይነት ሰይጣናዊ ድርጊት መፈጸሙ እንዳሳዘናቸው በመግለጽ ፋሽስቱ ቡድንና አምባገነኑ ኢሳያስ ሆን ብለውና አቅደው የትግራይ ህዝብን ከምድረ ገጽ ለማጥፋት ሰላማውያን ሰዎች ላይ ጥቃት እየፈጸሙ ይገኛልን ብለዋል። ይሄ አድ ዳዕሮ የተደረገው በእውነቱ በጣም የሃይማኖት መሪዎችም ገልጸውታል። በትክክል ንቀት ነው። ምንድን ነው? በቃ ንቀትም አይመስለኝም፣ ጥላቻ ነው። በቃ ጥላቻ። ይህ ህዝብ በምድር ላይ መኖር የለበትም ወደሚለው ውሳኔ ደርሰዋል። በቃ ድንጋይም ጭምር ነው የጠላኝ ይመስለኛል። ድንጋይም ጭምር ነው የጠላው። ድንጋይም ጭምር እኮ ነው የተፈረካከሰው። የለም ስለዚህ እንደዚህ አይነት አረመኔ መንግስት ይዞ በህይወት መኖር የሚያስብ ሰው ካለ በጣም አስቸጋሪ ነው። ስለዚህ ሁሉም ሰው መዝመት ነው ያለበት፣ መዝመት። በእውነቱ በጣም የሚያሳዝን ነው። በመስቀል በዓል እንዲህ አይነት ጨፍጫፍ በትግራይ ህዝብ በተለይ በአድ ዳዕሮ ባጋጠመው እኔ በጣም በህይወቴ ሰምቼም አይቼም አላውቅም። ይህንን ደግሞ በጣም የሚያሳዝን ነው። በግንባር የትግራይ ሰራዊት ድባቅ ሲመታቸው ለሰላማዊ ህዝብ በአየርና በከባድ መሳሪያ ድብደባ አድርጓል። ይሄ ሽንፈታቸው ጊዜ ሲዳረስ ነው። እዚህ ነው እና እነሱም አይቶኙልንም፣ እኛ ደግሞ እጃችን አንሰጥም፣ እናጠፋቸዋለን። ባለፉት ጊዜያት ፋሽስቱ የአብይ ቡድን ባዕድ የሻዕቢያ ቅጥረኛ ወታደር ወደ ትግራይ በመጋበዝ በትግራይ ህዝብ ላይ የፈጸመውን ግፍ አልበቃ ብሎት አሁን ደግሞ የአየር ድብደባ እንዲፈጸም በማድረግ ፋሽስቱ ትልቅ ክህደት በትግራይ ህዝብ ላይ እየፈጸመ ይገኛል የሚሉት ነዋሪዎቹ፣ ይህ ድርጊት የኢትዮጵያ ህዝብ ታሪክ ያዋረደ ነውም ይላሉ። ይሄ መንግስት በጣም አሳዛኝ ነው እና የኢትዮጵያ ህዝብ ክብር የቀነሰ መንግስት ነው። ለኢትዮጵያ ህዝብ ይሁን ለዓለም ህብረተሰብ ሲዋሽ ነበር። እኛ ምን ሆነን ነው? እኛ ከወያኔ ለማንበርከክ ወይ ትግራይን ህዝብ ለማጥፋት አንሰን ነው ወይ የኤርትራ ጦር የምንጠራው ምናምን እየተባለ ሲነገር ነበር። በግልጽ በትክክል ደግሞ የዓለም ህብረተሰብ አረጋገጠ፣ የኤርትራ መንግስት ገብቶ ትግራይ ውስጥ ምን ግፍ እንደፈጸመ። ይሄ ግፍ እየቀጠለ መጣ። ስለዚህ ሀይባ የሌለው ነገር ሲሆን ደግሞ አሁን ዋናው ተዋናይ ደግሞ እሱ ሆነው ቀርቧል። ባለፉት ጊዜያት የሻዕቢያ ሰራዊት ወደ ትግራይ ገብቶ በትግራይ ህዝብ ላይ ያን ሁሉ ግፍ ሲፈጽም ፋሽስቱ ቡድን የሻዕቢያ ሰራዊት አልገባም ብሎ ለዓለም ማህበረሰብ ለማጭበርበር ቢሞክርም እውነት እያደረ ይጠራልና እውነታው ተጋልጦ ፋሽስቱ ቡድን በዓለም መድረክ መዋረዱ የሚታወቅ ነው። ፋሽስቱ ያን አልበቃ ብሎት አሁን ላይ ደግሞ ጭፍጨፋው የተፈጸመው በኢትዮጵያ አየር ኃይል መሆኑና ድብደባ የተፈጸመው በንጹሐን ዜጎች ሳይሆን ኢላማችንን የመታ ነው ማለቱ የተለመደ የማታለያ ዘዴውና ሀገሪቷ በባዕድ አምባገነኑ ኢሳያስ እጅ መውደቋ ማሳያ ነው ሲሉም ይናገራሉ። ወታደራዊ ካምፕ ነው የመታ ነው፣ ሲቪልን ጥቃት ታርጌት አላደረግንም ምናምን የሚለው ነገር ይሄ ለዓለም ህዝብ ፍርድ እንተወዋለን። በአይን የሚታይ ነው። ህጻናት ሬሳቸው ገና ተለቅሞ አልወጣም። የሞተ ህዝብ ቁጥር እንኳ አልታወቀም። ስለዚህ ይህን ወታደራዊ ካምፕ ነው ምናምን ከዚህ በላይ ማንም ሊመሰክረችም። ትግራይ ውስጥ እኮ ነው ያለነው። ምን እየደረሰብን እንዳለን እናውቃለን እኮ አሁን በዚህ ሲጅ በዚህ የተከበበ ህዝብ ምን ህይወት እያሳለፈ እንደሆነ ዓለምም ያውቃል። በትግራይ ህዝብ ላይ ታይቶ የማይታወቅ ግፍ ቀን በቀን እየተፈጸመ የዓለም ማህበረሰብ ዝምታን በመምረጥ ለመርሁ ጥብቅና አልቆመም ያሉት ነዋሪዎቹ የትግራይ ህዝብ እስኪጠፋ እየተመለከቱት ይገኛል፣ የትግራይ ህዝብ ግን ህልውናውን ለማረጋገጥ ትግሉን አጠናክሮ እየመከተ ነው ሲሉም ሀሳባቸውን ሰጥተዋል። የሰው ልጆች መብት በህይወት የመኖር መብት የሚከበርባት ዓለም አለች እየተባለ በሚወራበት ዘመን በ21ኛው ክፍለ ዘመን ህዝብ እንደ ህዝብ እየጠፋ የዓለም ህብረተሰብ ቆሞ ማየቱ እጅግ በጣም ያሳዝናል። ስለዚህ በዓለም ውስጥ ፍትህ አለ ማለት አይቻልም። እንግዲህ በቃላት ከመሸንገል አልፎ ሁኔታው ይሰማናል፣ ያሳስበናል፣ እንዲህ ተደርጓል ብሎ ከመናገር ውጪ በተግባር የተደገፈ አንዲት ጥር ምትል እርምጃ አልተወሰደም እስካሁን ድረስ። እንግዲህ የዓለም ህብረተሰብ ትግራይ የምትባል ሀገር እነሱም እንደሚያስ ጠላቶቻችንም እንደሚናገሩት እንደ ባያፍራ እናጠፋችኋለን እያሉ ነው። ስለዚህ እንደ ባያፍራ እንድንጠፋም የዓለም መንግስት የዓለም ህዝቦች ቁጭ ብለው እያዩን ነው። ስለዚህ የትግራይ ህዝብ ደግሞ እያደረገ ያለው እነኚህ ጠላቶች ከአሁን በፊት ያለ የሌለ ኃይላቸውን አሰባስበው ትግራይ ውስጥ ገብቶ ምን እንዳደረጉ ያውቃል።
አሁን ስተታቸው ነው ባለፈው ስተታቸውን አርመው እንደገና ሊያጠፉን ከመድረገጽ ሊያጠፉን የመጡ ጣላቶች ስለሆኑ መጥፋት ስለሌለበት ደግሞ መኖር አለብኝ ብሎ እየታገለ ነው። ከመድረገጽ እናጠፋለን በሚሉ ኃይሎችና አይ መጥፋት የለብኝም ሰባዊ መብቴ ነው በህይወት መኖር አለብኝ ብሎ የሚታገል ህዝብ መካከል የተደረገ ትግል ነው። ስለዚህ በዚህ ላይ የዓለም ህብረተሰብ እስካሁን ድረስ በዝምታ ማለፉ ግን እጅግ በጣም የሚያሳዝን ግምት ውስጥ የሚያስገባ ነገር ነው።